Teine Ammonium, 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 Ashukuri, his own echt abudding. So, but you would. But I'm see other, so? But I'm the cinnamon. Ella mi baru fufano. Ata, Acha nanu yanaka konana. لايك أربوي فلق جونو تعشون سمتنال ودلايو التنال يالاني بتمجيتو المورادو كبدونال قالات سنة قريم ما تلك اندى فيدرا فكرش حسفلاقينو دياني منرا Just like the police my money blew We blessed you but you ain't got the flu انساين امونيون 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 عاشق دي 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 هزون اشتا قرى دين دين دي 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 دين دي دين دي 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 دين انسان امونيون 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 اشوك دي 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 هزاون او توك دي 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 انسان امونيون امونيون اسبالتون دي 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 يا يونو اتاسكويا انسان امونيون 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 اشوك دي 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 هزاون او توك دي دي የኛው ቻፕተር ከገባችሁ ወደ ገጠር እንላለን so next we have a noun and a verb you want tell me what's the difference between noun and a verb cha anyone cha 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 anyone cha cha anyone any male so allo ማለት ነው cha a noun cha it's a name of something when we come to a verb Verb is something that express an action. ድርጊት ለምሳሌ በverb መጮህ መስፈን እነዚህ ሁሉ ድርጊት ናቸው አይደል? እሺ ሉ አላየት ምን ነው ጥያቄሽ? ይጻፈለኝ? እዚህ ቤት የለችም ብላችሁ የለችም እንዴት አልሽልኝ? እንዴት ዋልሽ? ወይ ወጫሽ? ይኸውልሽ ጥሩዬ ወይ የለኝም የለኝም የልቤን እኮ ታውቂያለሽ ገንዘብ ልጠይቅሽ እንደመጣሁ ማውቀሻል ከሱ ውጪ ምን ጠይቀሽ ታውቂያለሽ እንዴዎችን ብቻ አመኝ ጨምሬ ከፍላለሁ እንኳን ጨምረሽ ልከፊ እንዴ የተበደርሽውንም አልመለሽም ካልሆነ ደግሞ ወይ ከአፖሎ ተበደሪ ምን ነው አንቺ እኔ ማንንም ጋር እየሄድኩም እመበደር መስልሻል እንዴ ማናት አፖሎ እዚ ላይፍ ስትመጪ ተቃብታሽ ተስተካክለሽ ነይ አንቺ ቤት የምታመጫቸው ልጆች አመድ አመድ አሁን አንቺ ከለንደን ነው ኬት ነው እንደዚህ አመድ ወርሶሽ የምትገቢው ኧረ ቤቴ ቡና እየፈላሁ ነው እና ለዛ ነው ልጅ ቡና አደራረርሽ ጥሩ ነው እሱን እንኳን አሳየሽ ቡና የሚወድ ባል አይጠፋም ቅንድብሽ ደግሞ ምንድነው እንደዚህ በጣም የተኳልሽው ይሄ የብረት ጣልኩን ለሚመስለው ምንድነው እንደዚህ ያረክሽው ታቱ ነው ታቱ ነው አየሽ አሁን አበሻ ኖርማል ነው የሚወደው ያንቺ ቅንድም ኖርማል ናቹራሉ የት ሄዶ ነው ይሄንን የተቀባው ኖርማል ያረተተን ነው የሚለጠፍ ነው ይነሳል አውቄ ነው ታቱ ነው ያልኩሽ ቅንድም ራሱ ናቹራል የላችሁ የሚለጠፍ አርቲፊሻል ሚስት ማንንም የሚፈልግ የለም ነውቲ አስተካካይ በኦሪጅናል ነው መምጣት ያለብሽ ቅንድማቹ ምናቹ ነውቲ አርቲፊሻል ነይ ምንም ቆዩ ነገር የለም ነውቲ አርቲፊሻል ሴት ነው የደከመው ሰው እንዴ ቅንድም እንኳን የራሳችሁ የላችሁ ቅንድም የሚነሳ ቅንድም አለ ቤተክርስቲያን ደግሞ ኬርሽ ምን ልትሰሪ ቅንድም ቄሶቹንም እንዴ ብለው ይቀድሱ ቅንድብሽም እንደዚህ አድርገሽ ሄድሽ ጉድ እኮ ነው ለምን ግን ቀቀንጮ ቀቃው ቆየን እኮ ከተጫወት ለምን አንጫወት እንጂ በቃ ቀቃይ ቀቃይሽ ምንጂም ታዲያ አህ እሺ በቃ ጂም በቃ እኔ አባት ነው መሆን እህ ጊዜ አንተ ብቻ ነህ እንዴ አባት የምትሆን? እሺ እንዳልቆረሽ እኔ ነኝ አባት አልኩሽ። ባለፈው አንተ አልነበርክ እንዴ? እኮ ዛሬ ምን እኔ በቃ ምን? አረ አበን ሳንዲ ጊዜ ነው ያን ጫት ግዲ። A few moments later በቃ መሸንተኛ
እሺ ቢያንስ እኔን ተማላት ይሄን ሙሽማ እኔ ላንተ ቀን እንደዚህ ነኝ እኔ ላንተ በቃሽ እኔ እንት ነኝ ይጥዋ እኔ ባለፈው ነገር ለጋ ለክፈል እንዴት ነሽ ለመድሽ ለነገሩ ግቢው በጣም ቆንጆ ነው ይለመዳል ስሚኝማ ኑሮ እንደተወደደ አቃለሁ ስለዚህ የቤት ክራይ መከፈል ካቃተሽ አትቸገሪ እሺ እኔን ትጠቅሚኛለሽ አንቺን ደሞ እኔ እጠቅምሻለሁ ማለት እንዴት ነው ማይገባሽ የከተማ ልጅ አይደለሽ እንዴ እንጠቃቀማለን ሚስት እኮ አሉት እሷ እኮ ተተነፍሳለች እንጂ በቁማ ሞታለች ልጅዎትስ ስለሷ ማትጨነቂ ይኸውልሽ ባላ ታቆማ ነው የቀረችው ቤቱን ኮረስኩ በኋላ አንድ ወንድ ይመጣና ለቤቴ ብሎ ያገባኛል ብላ ለምትጠብቀው እኔ ደሞ መቼም ቢሆን አልሞትም የማደርገው ምንድነው ታቀያለሽ አንድ በቤት ክራይ የምትንከራተት ሴት ፈልግና አንቺም ልትሆኚ ትችያለሽ እሷን አገባና ያቤት ባለቤት አረጋታለሁ እንዴ ከተመቸሽ ሻይ ቡና ብንል ምን ታስቢያለሽ ወዴት እየሄድሽ ነበር መዳኒት ውይ መዳኒት ስትይ ትዝ አስባልሽኝ የስምንት ሰዓቱ መዳኒት እንሳሉ ጥርስቼው መጥቻለሁ ውጪ መጣውኝ እሺ ጠብቂኝ ይጀልክ መጥቻለሁ አባዬ የኔ ልጅ አይፎን ገዘውኩ ያው ሲሪ የምትባላለች የፈልጋችሁት እንዘዟት ማ ያስካዲ ጁስ አረለች ማይ ሲሪ ነው ስማ ሲሪ አዎ ስማ ሃይ ሲሪ አቤል ብራኑ የት ነው አቤል ብራኑ ይኖርልኝ አታቅም አታቅም እኮ how to make money youtube ላይ how to make money አዲስ ዘፈን new music አማርኛ አሰማ music ተረጉማሉ ነው እንግሊዘኛ ማለት ትባሉ ነስ ትላለች ምን ገርበለኛ ሰላም አድርሽ ኢትዮጵያ ሰላም እንዴት አደርሽ good morning ኢትዮጵያ እንዴት ነው ማስመጥም ይቻለው ባለጊ how to kissing አንተ ባለጊ ቆንጆ አርተ ቤት ተጀምሯል ሳሙ ሳሙ ችግር የለም hi siri እንዴት አለች አንተ siri good night hi siri አይፎን ላይ ነው siri ዚያኔ ዘድት ኢሞ እሺ ዝግጁ ነህ አዎ ተዘጋጅቻለሁ እንዴ ቆይ ዶክተር ባለ ስምሩ እንዴ አይዞ ዶክተር ባላቸው የረጅም ጊዜ ልምድ ያላቸው ናቸው ጥሩ እጅ ላይ ነው ያለው ጭንቀት ይገባኛል ግን ሁሉም ሰው የሚያስደስተውን ነገር መስራት እንደሚችል ማስመስከር ያለብን አይመስልህም እሱማ ልክ ነው ግን በኔ ባይሆን ደስ ይለኝ ነበር አይዞ አንተ ብቻ ተዘጋጅ ወደ ግራ ዶክተር ወደ ግራ አሁን ዞር 6 አለ 6 ዶክተር 6 አለ አሁን ጉድ አረሱ ጄ ነው አሁን ኧረ ግሬ ነው አትቀሳቀስ እንጂ አፋዴ ተቀሳቀስ አራይ ዶክተር ልቀቀው ያየው ነው ዶክተር አትዋሽ አላና አሜሪካ ሌጎ ስንሂ ከድር አቤት አባይ አባትየውን አዋርቷለሁ ልጁን ከደረጃ ላይ ገፍተረ ስለጣልከው ይቅርታ ጠይቋል ልጁ በጣም ፈነዳ ላዋራው እንዴ አይደለም ከድር ስማኝ እስቲ እነቱን ንገረኝ ከደረጃ ላይ ተገፍትሩ የመንጋጋ ጥርስ መውለቅ ይሄን ያህል ከባድ ነገር ከትምህርት ቤት ላስባር ይችላል እሺ ደውልለታለሁ በቃ ሄሎ የኪሩቤል አባት ነው ልጆትን ከደረጃ ላይ ገፍትሪ ሁለት መንጋጋ ሁለት የፊት ጥርስና ሁለት ቅድመ ሞጌና የውሻ ክራንቻ ጥርስ ስለነቀልኩበት በጣም ይቅርታ አዝኛለሁ በዛ ላይ ከአራተኛ ሲ ክፍል እስከ አራተኛ ኤፍ ክፍል ድረስ መሬት ለመሬት እየጎተትኩ ሲል ቂጡ ተልጧል መሰለኝ ቼክ ተደረገው በግሬኮ ወደ ላይ ስመታው አፍንጫው ተሰብሯል አይታችሁታል አሁን ገና መስማታችሁ ነው ለኔም አዲስ ነው ሱምት ይረጋጉ እንጂ ፋዘር አፍንጫውን ስመታውኮ ወድቆ ላዮሌሽንቱን ይለቀቀው ነገር ነው ከባድ አዎ ይገባኛል በቢላ አራራጥኩት ወደ 4 ኪሎ ሜትር ሄሎ ጋሽ ከድር ምን አለ እከሳለው ነው የሚለው ውይ እስከመች ባንቺ ባሪ ነዳለው አልቻልኩም ማረሚ ብያለው እስከመች ባንቺ ባሪ ነዳለው አልቻልኩም ማረሚ ብያለው ሰለቸኝ መረረኝ እኔን ተጨነኩ እንደምን ሆነ አልቻልኩም ንዝንሽን አልቻልኩም ምን ልሆን እኔ ለኔ አልሆንኩ ጭራሽ ካንተ ምሶ ደሞ እንደዚህ ስትል ትንሽ አታፍርም እፍረት አልፈጠረብህም እንደው ይቅርብህ በጣም አትከፋ ቻል አርገው ተዋት ትኩረት ተስፋ እንዲህ ነው ሰው የሚኖር እንዲህ ነው በቃ እንዲህ መመረር ለምን ነው ንትርክ ነው እንጂ ካንቺ ምን ተረዳው አልቻልኩም ተጎዳ ከስራ ስገባ በመቆጣ ፋንታ ልቤን ደስ እንዲላት አሳይን ፈገግታ እንደምን ዋላችሁ ተማሪዎች ዲግነን መምህር ዲናዋሉ
እንዴት ነው ተጋሽ ዴና ከረሙ? ደናኔ በሉ ቁጭ በሉ። ልጆቹ ዴና ናቸው አደጉ? አንተ እኔ ልጅ የለኝም እንዴ ነው ምትከባጥረው? አርፈ ቁጭ በል። ዋ አይቆጡ ይታያ ባለቤቱ ዴና ናት አደገይ? አደገች ወይ መቻባ ያገባኝ ሚስት ነው አርፈ ቁጭ በል አልኳ እንዴ? ደግ መምህር ደግ ይር በሉኝ። እሺ ባለፈው ስለምን እንደተማር ነው የሚነግረኛለ? ስለ ዴን ነው የተማር ነው። ጎበዝ እሺ ቀጥል። ምኑን ለአጥለው በል? አሃ ስለ ደን ምን ተማር? አራ ምኑን ይጆው ብዙን ያወጋን እኮ ቢያንስ ትንሽ ነገረኛ። ተውትማ መምህር ሁሉም ቢያወጉት ሆድባዶ ያራል ይላሉ አባቶይ። እሺ ተውት። ዛሬ ደግሞ የምንማረው አንተ ደበበ? አብየት ለምን እንደም ትረብሽው? ዋ አስካለ እኮ ጠርታይ ነው። አንቺ አስካለሽ ለምን እንደ ይጠራሽው? አረጋሽ ይሄን ያልጠራሁት ምራሱ ዞሩ ነው ቆነተለኝ። እኛክ የቺ ዲብ ዲብ ይብላ ጠርታኝ እኮ ነው በል። አይ እንግዲህ በቃ ዝም በል። ለመሆኑ የቤት ስራ ሰርታል? ዋ እማይ ሀምን ሄዳ ነው የቤት ስራ ምሰራው። ሀበይ ጋሳርስ ነው ይሞ ወይ እናተ ሰውች አቃጥላችሁ ልደፉኝ ነው እንደምትፈልጉት? እኔ ምን ልቆይ እዚህ ትምህርት ቤት ለምን እንደምትመጣ ግን ገብቷል? ያገኝ ያው መቼም ወቀት እንዲዘልቀኝ ነው እንጂ አንቱ። አረ የሚዘልቅ ነገር ይዘልቅ ተነሱታ። ራ አስፈልጎት እንዴ? ምን እንደም ያስፈልገኝ? ጠብቂ ነው አያውቁኝ ምን እንደብየ ሰው ስዘረጥጥ እንዲያላጎኖት ምን ይላሉ? እሺ እሺ ደብተርና እስክሪብቶቹን አውጡ። ደብተርስ ይያለው መሞንጨሪያ ግን አልያስኩም። እርሶ ሀሎት ይስጡኝ። የለኝ ታያ ምን ያስቆጣውታል ጊምባጃን ፊላይ ያ ናይት ግን ትዝ ይላል? የት ዳኛው ናይት ነው ያሳለፍ ነው እኮ። የቱ የትኛው ናይት? ዳኛው ናይት ነው አብረን ጊዜ ያሳለፍ ነው እንዴ? ደም ደስ ብሎ ማታ ላይ እንትን እሺ። አንቺ እሱ ሲጀምር የማይደገም ቀን እኮ ነው በእናትሽ። በጣም ይገርም። ሰው እንዴት ኤቭሪ ሲንግል ሞመንት እንዴት ፈታ ይላል። በጣም ነበረ ደስ የሚለው። አንደኛ ከምር ደዛሬ ደግሞ ሰርፕራይዝ ይሽላል። አሁን ከሌላ እንደገና ልታስደስችኝ ነው በእናትሽ? ምን አርግሻለሁ? አርግሻለሁ። እንኳን ደስ አለሽ እናቴ። ከምር ደስ ብሎኛል ስላረገሽ። እንኳን ደስ አለሽ ማለት በማርገዝሽ ደስ ብሎኛል። ላይክ አላ የልጅነት ፍቅር ስለሆነ አርግሽልሃለሁ እኮ ነው ያልከው። ያለሁት እኮ ደስ ብሎኛል። እንኳን ደስ አለሽ እንዴ። ምንድነው ማለት ያለብኝ? እንኳን ደስ አለሽ ምን ማለት ነው እንዴ? ፈልይ ይቅርታ ማራችሁ ከባ ልጁ ያንተ ነው እያለች ነው ያንተ የራሰ ያንተ ነው። ክርስትና አባት ለታረጊኝ ነው? አረ በእናትሽ አሁን እንዴት ቢጂ ነው ልቀበለው የምችለው? አባት ይገስ ቢሆን እሺላል አሁን ክርስትና አባት ነው መቀበል አልፈልክም? አይደለም ያንተ በዲኤንኤ በዘር ያንተ ነው። ያብራከ ከፋይ ነው ያንተ ነው እያለች ነው። ያንተ ልጅ ነው እኮ ነው እያልኩ ያለሁት እኮ። ደስ ብሎኛል እኮ። እንኳን ደስ አላት እኮ። እንኳን ደስ አለሽ። እኔ እኮ ደስ ብሎኛል እኮ ከጂ ማለት አንተ ነው ማስጓጓ ካንተ ነው ያረገዝኩት እያለች ያንተ ልጅ ነው ይላችሁ። እናንተ አልገባችሁ ነገር አለ። ገድ የሚባል ነገር አለ። ከኔ ጋር መዋል ከጀመረች በኋላ ይኸው ለመለመች ልጅቷ አረገዘች። እንኳን ደስ አላት። እኔ እኮ ደስ ብሎኛል። እናንተ ደስ አላችሁ እንዴ? ቆይ ምንድነው ደስ አላችሁ? ምን አይነት አካካድ ነው ይሄ? ያንተ ነው በዘር ያንተ ነው። ዲኤንኤ ቢመረመር 99.9999999% ያንተ ነው የራስ እያለች ነው ያንተ። አሁን እሱ እንደሚለው ነው የሚሆነው። ያንተ ልጅ ነው በቃ። እንኳን ደስ አለሽ በእናትሽ። አረ ሰውዬ ተወጣጥረ እንዳትፈነዳ እንዴ! ምን እያረክ ነው? ያኔ መጀመሪያ ስንተዋወቅ ቀጫጫ ነበርኳ። አሁንም አታይኝም እንዴ? ክፍልፍል አልኩ እኮ። ሰውነት ትንሽ ነው ያገኝ ሰውነት። እኔ የምለው ግን እዚህ አካባቢ የሚያስቸግርሽ ሰው አለ እንዴ? አረ ማንም የሚያስቸግረኝ የለም። ድሮም በልጅነትሽ ኤሌመንተሪ ምናምን ሃይስኩል እያለሽ ተናግሮሽ የሚያውቅ ለክፎሽ ምናምን? እስቲ ተወኝ። አረ እኔ ማንም ተናግሮኝ አያውቅም። ወይኔ እኔ ስፖርተኛ ባልሆን እኮ ጥርሴ ለቅሜ ነበር ዛሬ። አንተ ጎረምሳ እንዴት ነው እባክህ? ደህና ነህ? እሺ ትምህርት ነው እንዴት ነው? አንቺ ምን ማለት ነው? ለምንድን ነው ጺም ያለሽ እዚህ ጋር? እናቴ እንዳለችኝ አይ እናቴ እንዳለችኝ እሺ ምን አለችኝ?
ሴቶች ሆነው ጺም የሚያበቅሉት ብዙ ሐሳብ ስላለባቸው ነው አለች። እናቴ እንዳለችኝ ደግሞ እንደዚህ ከሆነች ጺም እንደዚህ ከሆነ ባላታገኝም አለች። አለ አይ ጉድ አይ ጉድ አይ ጉድ ልጆች እንደዚህ ነው ወይ ጉድ ጎበዝ ዳንስ ነው ጎበዝ ጎበዝ ናስቲ ለሳም እስቲ ና ና ና እንዴ ምን ነው እናት አባቴ ቁማታ ተጣሉ እንደዚህ ነገር አይወራም እሺ ለሰው ምን አረገ አይ የተቆጣጡ ነበር እኮ አይወራም እሺ እንደዚህ ለሰው አይወራም እሺ እሺ የቤተሰብ ምስጢር ለሰው ለ የፈርቹ አንቺ ላውራ እናት እንዳለች እናት እንዳለች በጣም ወፍራም ሰውጭ ስፖርት አይሰሩም ስፖርት ማይሰሩ ሰው ደግሞ ሰነፍ ናቸው አለችኝ። አንቺ ሰነፍ ነሽ እንዴ? መጣሁ። ውብዬ ደህና ነህ? ደህና ነህ ውቡ? ይሄ ምንድን ነው? ምንድን ነው ይሄ? ምንድን ነው? መድኃኒት። መድኃኒት? መድኃኒት። እሺ ውቡ ይሄ ምንድን ነው? ምንድን ነው? እንቁላል። ጎበዝ ውቡ ይሄ ምንድን ነው? ምንድን ነው? ምንድን ነው? ጎበዝ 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 ውቡ ይሄ ምንድን ነው? ምንድን ነው? ጎበዝ ቡቡ ቡቡ ይሄ ምንድን ነው? ምንድን ነው ይሄ? ምንድን ነው? ጎበዝ ቡቡ ይሄ ምንድን ነው? መጣ። ምንድን ነው? መጣ። ምንድን ነው? መጣ። ጎበዝ ቡቡ ቡቡ ይሄ ምንድን ነው? ምን ማረጊያ ነው? ምንድን ነው? ሶፍት። ጋበዝ ቡቡዬ፣ አጨብጭብሽ፣ አጨብጭብ። እሺ ተማሪዎች፣ ፈተናው ልጀመር ነው። ታቁኛላችሁ፣ ስፈትን ታቁኛላችሁ። መቼስ አንዲት ወለም ዘምለም አልፈልግም፣ አንዲት ትንፋሽ አልፈልግም። እንደዚህ ዞር ብሎ ያየ ካየው አይነ ስቡን ነው ማጠፋው፣ አይነ ስቡን። ስለዚህ ሁልሽም የራስሽን ብቻ ትሰራለሽ። ፈተናሽ ሰጥሻል፣ የራስሽን ብቻ። እሺ ተሰሩ። ሰዓት ሳይጀመር አንድ ሰው ገልብጦ ጥያቄውን ያየ ባየው የመጨረሻችሁ ገልብጣችሁ አስቀምጡ። ለጥ ገልብጣችሁ አንድ ሰው when I say start you will start when I say stop you will stop በቃ አንድ ሰው እንትን ሲል እንዳለ ሲጠፋ ያገኛ ጣቱን ነው መቆርጠለት። ኦኬ ጀምሩ። ስማችሁን ጻፉ። አንዳንዱ ስም የሌለው ይመስል እዚህ ባዶ እንትን ይሰጠኛል። ራስቹ ነው ጻፍ ስም አንድ ግራ ቀኝ የምትል አንድ እንትን ባያችሁ ብሌንህን ነው እንትን ምረው። ቲቸር ካን አስክ ሳምቲንግ ምንድን ነው ሳይጀመር ምንድን ነው? ኢዝ ኤቨሪባዲ ሃቭ ኤክስትራ ፔን? ኤክስትራ ኤክስትራ ፔን ኤክስትራ ስላልተጠቀሙ ነው አንተን የወለዱት። ኤክስትራ ባመጣው አጥፍ ጨምላቃ ካለቀ ያለቀበት ድረስ መልስ ሰጥተህ ትሰጠኛለህ። ጻፍ ዝም ብለህ አንድ ጥያቄ ማለት ታበዝ። ከዚህ በኋላ ጀምሮ ተሎ ምን እዚህ ምንም ዘር አታ ሻንጎ እያየው ነው እያየው ነው። ዋ አንድ ምሾ ካሻፈ ነው ይቻ ካነጎት ቶይሌት ቶይሌት አው ተፈነለሽና ቶይሌት ትላለች። ቋጥሪኝ ቋጥሪኝ ዘመን ሰርተሽ ነው የምትወጪው። አሁን ከመግባትሽ ቶይሌት ትላለች እንዴ? እንዳልቀድልሽ እንትን ብዬ ጨምላቆች የሰራችሁ። አረ ቲቸር እንትን ሶስተኛው ጥያቄ እኮ ቢናሲ ተመሳሳይ ነው። በቃ አንዱን አክብቢው፣ አንዱን አክብቢው፣ ወደዛ ሁለቱንም አክብቢው፣ አንዱን አክብቢ። ምድረ አታየው አሁን እዚህ እየተናገርኩ አይደለም እንዴ? እንትን አደረ ጨምላ ጨምላ እዚህ እየተናገርኩ እንዲረግሳችሁ እንዲረግስቼ ነግርሽ ያልገላችሁልሽ ነው። አንድ ሰው ተማሪዎች ጥያቄውን እያያችሁ ስሩ።
አንዳንድ ሰው እንዳልተማረ ያረጋው ነው እዚህ ጋር አሳፋሪ